አምላካችን እግዚአብሔር ስምብሩክ ይሁን ወቃኖ ወቃዮ ከኛ ከኔ ቢፋም ያጣ የእግዚአብሔር ፍቃድ ቢሆን ዛሬ የእግዚአብሔርን ቃል ሼር የምናደርግበት ሰዓት ነው። ይሮ ከና ይሮቲ ያደ ወቃዮ ተይድ ቢ ወቃዮ ይሮ ወሊን ማኑታ ካላችሁበት ስፍራ ሁሉ አንዱ ማጅርታኔቲ የእግዚአብሔርን ቃል እንድትሰሙ ቢ ወቃዮ ከረጌሰኔቲ እናሳስባችኋለን። ሲኒ ያደችፍ ገባ ገባ በሉ ሴና ኢየሱስ ክርስቶስ ትናንትናም ዛሬ ካለሰ ሰራስ እስከ ለዘላለም በራማ በራቲ ያው ነው። እስማ መንግስታት እነሳሉ ሞቶኒ ኒቆ ይወርቃሉ ኒቆፉስ ይሞታሉ ኒዲኡስ እግዚአብሔር ግን ለዘላለም ይነክሳል። ዋቀዩ ገርብራፋራኒ ሞ በዘላለም ዙፋን ላይ በረበራንቴ ሱሳር ለዘላለም የምነክስ አምላክ ነው የምናመልከው። ሰበረበራንቴ ሱሳር ቲሞው ደቀኒ ዋቀፈን የምናመልከው አምላክ ዘላለማዊ አምላክ ነው። ዋግነ ዋቀፈን ዋቀ በረበራቲ አቻ ለለው አምላክ ነው። ሰግደን ቀምኔዳ የአማልክቶች ሁሉ አምላክ ነው። ዋቀ ዋቆታቲ የጌቶች ሁሉ ጌታ ነው። ጎፍ ዋቀ ጎፍታ ጎፍታታቲ እርሱ ልዩ ነው። እኛዳ የምናመልከው አምላክ ልዩ ነው። ዋክኒኑ ዋቀስኑ አዳ ተቋንቋችን በላይ ነው። ጀቻውሊ ከንግግራችን በላይ ያልፋል። አሳቀኝ ረኦል ከልባችን በላይ እግዚአብሔር ታላቅ ነው። ሰኑጀኑ ኦሊጣ ክብር ለእግዚአብሔር ይሁን። ዋቀየት ብልፍናታው ከጸለየን ወደ ቃሉ ቀጥታ እንሄዳለን። ቀራነት ገረዱ ቢዋቀየውን ይደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀየው ባገኛ ኤፒፋ መንፈስ ቅዱስ ሆይ በኢየሱስ ስም ተመስገን። አቡራዋ ቀየውል ፋድ አንተ ለኛ ልዩ ነህ። አቲኑ ፈዳ ለወገኖቻችን አንተ ልዩ ነህ። ቦሎታ ኮቲ ፈዳ በጌታ በኢየሱስ ስም ተመላለስ። መቃጎፍታ ከኛ ኢየሱስ እንደደቢ ታላቅነቴ በኢየሱስ ስም ይገለጥ። ጉድንቂ ያሙላቱ በመንፈስ ሰማቱ በተናገኙ አፉራከቲን ሰሚን በኩም ሳርገተ ጅም በራርቱን ባወጋሽ ተብሎ እንደተጻፈ አርክሳ ቦፋበርሳ ወራነ ጀለሚያ ቆበረፈሚ በመንፈስ የኛ ነገር ሁሉ በትን ያገኘዩ አፉራከቲ ወንቶን ከኛው እንደምቱ ሚደጉማ አርገቱ የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ወሪ ደጋው እንዲከኔ ቢፈማናታ ጆሮአቸውን ሁሉ ተቆጣጠር። ወለዛን እንደ ጥምፈት ልባቸውን ሁሉ ተቆጣጠር። ለጴሳኔ እንደ ጥምፈት ክብሪን አሳየን። ፍነገን ተገርጽሲ እኔ ግን በጽድቅ ፍትና ያለው አንቀጀልማ ናፎለዛና ነርጋ ክብሪን ሳይጠግባለው የሙነኔ ኡልፍነከ ርጉኒን ቆፋ ዳዊት እንዳለ ዳዊት ከርብቼ ያቁማጀል ክብሪን አሳየን። ኡልፍነከን ተገርጽሲ ያንተ ክብር ይገለጥ። ኡልፍነከ ያሙላቱ ታላቅነት ይገለጥ። ኩድንከ ያሙላቱ ለተናጋሪም ለሰሙም የሚያስፈልግ ያንተ ጸጋ ይለቀቅ። ከንደባቱ ከንደገው ከገርጋሩ አያንኬ ከደይፋ ያስተምራቸው ዘን መልካሙን መንፈስን ሰጣጭ ተብሎ እንደተጻፈ አከሳምበርሲ ሱፍቲ አፎረጋሪ ከነብ ጀረም ያቆማ በረፈም የሚያስተምረን መልካሙ ያንተ መንፈስ ሰጣል። እንኒ ኑበርሲሱ አፎርከን ጋሪ ኑቲፋከና ታላቅነቲ በኢየሱስ ስም ይገለጥ። ኩድንኪ ያመላጥ ይነነ መዋጋ ክፉ ለተወጋዩን ከንከና ለሉንድም ተከወራና ሚያጣው የምሰሙትን ሰዎች የሚገራደር መንፈስ በኢየሱስ ስም የተወጋዩን። ወራደጋን ከለሉንድም ተከወራና ሚያጣው አናቱ በኢየሱስ ስም የተወጋዩን። ሰሙንሳ ከወራና ሚያጣው የዘንዶ ወገብ በኢየሱስ ስም የተወጋዩን። አፉርጀው ከወራና ሚያጣው የጠላት ሐሳብ ሁሉ ይፍረስ። ኦጀንዲና ከንዲገ ሚያጣው በእግዚአብሔር ሐሳብ ለምንነሳ ከፍ ያለ ሰው ሐሳብ በኢየሱስ ስም ይፍረስ። ያደዋ ቀዩራት ከንከው ያንኒነማ ከንዲገ ሚያጣው የአመጽ ስራ ሁሉ ይፍረስ። መቃ ኢየሱስ ይኖጂነማ ወንድከን ዲገመያ የተንኮለኝነት መንፈስ በኢየሱስ ስም መታ። እኒ አፉራሃማ ከን ዲገመያ ተው የእባብ መንፈስ በኢየሱስ ስም የተመታዩ። አፉሪ በፋ መቃ ጎፍታ ከኛ ኢየሱስን ከርኩታ መያተው። አንተ ብቻ ክብር አትዱዋን ኡልፋድ አንተ ብቻ ንገስ አትዱዋን ኡልፋድ ሃሌሉያ ታላቅነት ላንተ ይሁን። ጉድንሲ ቲፋተው ክብር ላንተ ይሁን። ኡልፍንሲ ፋተው ምስጋና ላንተ ይሁን። ገለንሲ ፋተው ሁሉም ነገር ተመስገን። ዋኑን ድማ ኡልፋቱ ሃሌሉያ መንግስቲ ይባረክ ሞቶማንካ የብፈሙ ዙፋኒ ይባረክ ተሶንካ የብፈሙ ከዘላለም እስከ ዘላለም ድረስ በረሃማ በራቲ ከትውልድ እስከ ትውልድ ድረስ አሎታን ገደሎታቲ አሜን አሜን ለሆነው አሜን አሜን ሰጀዳ ሜቲፊ አሜን።
Hallelujah. Hallelujah. የእግዚአብሔር ስም የተመሰገነ ይሁን። መካኑ ዋቀዮ ከኔ ቢፈሚያተው ዛሬ የእግዚአብሔርን ቃል አረዱብ ዋቀዮ የምናየው በሉቃስ ወንጌል አረዱብ ዋቀዮ ከኔ ላሉ ወንጌለ ሉቃስ ምዕራፍ 2 በቆናላ ከ8 እስከ 14 ያለው ነው። ሰደቲት ያንከ ቁራፎት ሰጅሩን ይላል። ቃሉን ስነበብ እንሰማለን። ድብን ዋቀዮ የሙድብ ፈሙን ይደገ በዛ ምድር መንጋቾን በለልስ ተጠብቁ በሜዳ ያደሩ እረኞች ነበሩ። ነሆም የጌታ መልአክ ወደ እነሱ ቀረበ። የጌታ ክብርም በዙሪያቸው አበራ። ታላቅ ፍራትም ፈሩ። መልአኩም እንዲያላቸው እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራቸዋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰውም በጎ ፈቃድ አሉ። ኦሮምፋም አነባለሁ። ኦሮምፋን ስንሄድበማ ወንጌለ ሉቃስ በቆና ለማ ለኮብስ ሰደቴ አመንጋ ኮረፍሬት ሉክ ቻፕተር 2 ቨርስ 8 ትሩ 14 ሰገለች ሰከሰ ትክሶኒ ተኮሙናና ሰና በከተል ከንደረቤ ደመቀኒ ሆለተሳኒኔ ጉቱራኒ አርገማን ዋቀዮ ድንገተ ሳንድሮ ዳበቴ እምንስራ ጎፍትቻ ሳንኖ ሳንትብሴ ከነረት ሳን ጋኒ ከነረት ሳናኒ ጉዳ ሶዳተኒ አርገምቺ ገሩ እንሶዳትና ኩኖ አንምስራቾ ገመቹ ጉዳ ስንትንመው ኩንሰቦንድ ማፍ ካንተውዳ አረመንደራዳ ውስት ፋይሳን እስኒፍ አላቴራ እንሞ ክርስቶስ ጎፍትቻ ምልክን ሳሞ ከና ሙጫ ወያን እትመረሜ ስሬ ወሪን ከሳኛ ቱረጪሱ እነርግቱ እሳኔን ጀዴ አቹማንስ ኩተተርገሞታ ዋቀዩ ከሰባየን እርገምቻ ከና ወጅን ቱረኒ እሳንሞ ሆቁማን ዋቀዩፍ ዋቀ ጉባቲ ነጋንሲ ነሞተ ዋቀዮቲ ገመዱፍ ለፈረት ጀረኒ ዋቀዮን እንፋርፋተ ቱራኒ ከብለ እግዚአብሔር ዋቀዮቲ ፍልፍናታ ለዚ አርስት ብረን ያዝ ነው ማለት ነው። ካናቲ ፊ ማታዱሬን ታ ካንጀነ ለዝቡ ኢሞን ነሞተ ወንዳፍ ካንታ ታላቅ ደስታ ገመቹ ጉዳ ለዝቦ ምን ታላቅ ደስታ ነሞታው እንዳፍካንታው ገመቹ ጉዳ ብዙን ግዜ ይሮንድ ባለማችን ላይ ስናይ ማለት ነው በያለፋከን ረቲሮ ያርግኑ አንዳንድ ሁኔታዎች ማለት ነው ወንተን ተቆጣ አንዳንዶቹን ያስደስታሉ ነሞታው ተቆጣኮኒ ገመቺሱ ሌሎችን ደሞ የሚያስተክዙ ናቸው ነሞታው ተቆጣኮኒ ገድሲሱ በጣም ብዙ በዚህ ዘመን ሚዲያዎችን ስናይ ማለት ነው ባርከና ከሰየሙ ሚዲያ ይላሉ እቾ አንዳንድ ሚዲያዎች ሚዲያ ተቆጣቁ አንዳንዶቹን ያስደስታሉ ተቆጣቁን ይገመጭሱ ሌላውን ደሞ ያስተክዛሉ ነሞተ ተከምብራሞ ንይገድሲሱ አንዳንድ ነገስታት ሞተን ተቆጣቁ አንዳንዶቹን ያስደስታሉ ነማ ተቆጣቁን ይገመጭሱ ሌሎችን ደሞ ያሳዝናሉ ነማ ከምብራሞ ንይገድሲሱ ወደ አሰሪና ሰራተኛ ምንወስደው አሱ ማለት ነው። አለቃ ነሞታ ሆጀቺ ሶፍ ሰወጀቺ ሶፍ ሰወጀት ውጥ ይሮገስ ነው። አለቆች ራሱ አንዳንዶችን ያሳዝናሉ። ድራቡ ኦኒ ወርታ አንተ ቆጣ ቆኒ ከድሲሱ አንዳንዶችን ደሞ ያስደስታሉ። ነሞታ ቆጣ ቆሞኒ ገመጪሱ ምድር ላይ ያለው ሰው ነሞኒ ለፈረጅራቱ አንዱ እንደዛ ያለ ነው ምኖሩ ነሞታ ተቆካ ከዝሞ ጎራጅራተ ይቻ የን በዚህ ስፍራ ላይ ስናይ ገሩዶ ከናት ይርወርግኑ ለህዝቡ ሞን ታላቅ ደስታ ነው ተባለ ነማ ሁሉ ማፍካን ተገመጨ ጉዳ በሄሪን የማይለይ
nama sabah nak dekat ni bab. Kalau minum mai lagi. Halu nak dekat ni bab. Nah, cuma itu kor malah tu. Adi waktu ni makur raja tu jadi je cak. Ya, sahuzarin saya lagi, saya kotor. Nama otak umur anak tu ada pasin je cak. Ya, so mana nanti saya kajir. Malum mana malikan ada mungkin. Menilai? Mal jera. Lah solo yang montalak dusta. Nama undu maafkan tau gemacuk dah. Nyaudlah cina ko, ust acim bermalam dusta memfalak nama nurato. Undum tiga nya, kesak nya, yo sakat tame gemacur berbadan ni. Dusta ni metala soillem. Nama ni gemacuk je punjur. Mad dusta ni metala soillem. Gemacuk nama je punjur. Dusta ni metala so bermudar lahillem. Nampaknya gemuk cuci bola fakar ranjau. Manum so dustan wadah. Namun tak kami lagi macam ni berbuat. Madrasah sini metalah soillem. Gemuk cuci nampi jipunjau. Lazano bazilai, naga nyalen. Karena video kan tinggi argan. Yaman dustan doane. Gemuk cuci kami kata. Lasolu dustan amusat. Namun dia gemuk cuci kan ke? Ia dustaminch man doane. Burka gemuk cuci satai. Saya kami tay akat. Kotor sementin bawa ambil menjamur alen. Lakop sa sedetik rada bisuni egal. Bazilal. Akasya. Bazi amder mangga cion berelis set abbeku. Ibdo sanati galgalatu lata sani egani. Bameda ya dulu ranyo cina baru. Halkan ibdo san orang bulan tuturan. Bazangze, indo warafa cion mana tu? Iro sanaga darabe anje cah. Mangga cion berelis set abbeku nabe. Oh, lata sani halkan ni egutran. Bermi darah yang ada rut. Darah bulan. Betus alat darum. Mana kita sampul? Ya berdarah leleran negeri mana le matron? Orang negara wanita. Yang cahle malle. Dukan ni negara. Lelitral. Kanjara. Innom ya kita malak pada nersuk arabelan. Gaman wa kayu kerasan itu lihat aja. Aitu mahukus matron. Wanar ganin ben. Ikhwan malak senai dasaranal. Gaman wa kayu rotimu ni gaman. Dasem ya seni negarno. Wanah nama gambar cisok. Jauh beberapa malam kau thamaslono menggelat aku. Ifatin fakatiti kan mulat. Indah ziarle. Akas je. Malah aku menjala cula. Ergaman sun sakas je. Akas je saling je. Walaupun nasuik arabu exam malah indah ziarle. Kira isanet kan ya te ergaman uaga yok kas je. Bazangze. Irosanati. Ye geta kubrim bazura cha berrelan. Olfina wa kayosnan osanit ifse jela. Ye geta kubrim bazura cha berra. Olfina wa kayonan osanit ifse. Ye me batam me azdaste migar me nagarno. Paye wan marin kesi vachi so. Aito maqus no. Wan nar ganim penne. Samto maqut no. Agani wan im penne. As yala sabut nagarno. Wan ta yanne. Ndeziare. Akaste. Halak frasin perlu la. Sudah gudas sudah tanjir. Exam malak semata? Ergama wakai erode. Exam kubur bazura cius siapa ram? Ulfina wakai nanu saite roips. Mineral? Maljera. Halak fras perlu la. Sudah gudas sudah tanjir. Halak fras. Sudah gudas. Malaku gin dia la cula. Ergama wakai erode kas sanin jere. Exam le halak malak. Wakayo bukera kan ergama ergama. Enno lesbullo mona lo. Namo ta undu maafkan tau. Lesbullo mon. Namo undu maafkan tau. Amerika alalem. Amerika ranjene. Ethiopia alalem. Ethiopia ranjene. Misrak alalem. Bahanjene. Mirab alalem. Lit anjene. Semen alalem. Kaba. Debu alalem. Kibban jen. Maka kerennya alalem. Kedua lesan jen. Minale? Mal jadi. Lesbu emun talak dusta. Nama undu maafkan tau. Gamacu gudda. Zimbro dusta deh lemuko. Gamacu cale zemiti. Talak dusta. Gamacu gudda. Zare kita Yesus sosial tak abla cu. Arra gofta Yesus ini orang infran. Zare wade talak dusta nanti matu gak bisa cuallo. Harra gara gamacu. Sa akasin uftani isini apa? Ia wata cu adanya, entah kita susu sen degil adanya cu betik abalu.
ጎፍታ ከኝ ኢየሱስን ፈይሳል ቡከ ሰኔ ከሰን ጉርታኒ ፍራታኒ ዛሬ በህይወታችሁ ታላቅ ደስታ ይሆናል። አረጅረኛ ከሰን ከሰት ከመጭ ጉዳታ በህይወታችን ታላቅ ደስታ የሚሆነው ጅረኛ ከኝ ከሰት ከመጭ ጉዳን ካንታው ስንበላ አይደለም ሮኛ አንኑ ምቲ ስንጠጣ አይደለም የሮዱንስ ምቲ ስናተርፍ አይደለም ስናተርፍ ይሮ ራፋቃ ራፋቃ ባንስ ምቲ በቃ የሆነ ነገር ስናደርግ አይደለም ይሮዋን ተቆጎኑ ምቲ ታላቅ ደስታ ግን በኢየሱስ ብቻ ነው ከመጪው ጉዳን ጋሩ ኢየሱስ ድዋዳ ታላቅ ደስታ የምስራች እነግራቸዋለሁና አለ ከመጪው ጉዳ ሰገለ ምስራቾን እስንትማ ቸል አትፍሩ አለ ሶዳትና የነሱ መፍራት ያየ ሶዳሳን እንያርከ ፈሩ ይላላ እንሶዳታን ያዳ አትፍሩ አላቸው እንሶዳትና እሰልም እስንትንተሎ የእግዚአብሔር መልአክ መጥቶ ድገማ ባቀየ አትፍሩ አለ እንሶዳትና ታላቅ ደስታ ለህዝቡ ሁሉ የሚሆን ከመጪው ጉዳ ነሞተ ሁሉ ማፍቀንታው ከበደ ያላለም ጫልቶ አላለም ቆላና አላለም በላ ያላለም ገብረ መድን አላለም ዘበርጋ አላለም ጫልቱ ረንጀኔ ጫላ ለሲንጀን ኦላና ለሲንጀን ማንንም የማይደይ ናማ ከሚለያ ከነደባፍ ከነገስታት ወገን አላለም ሞቶ ተከሳ እንጀኔ ካፕታም ወገን አላለም ገየው ገርቴ ወረሰረሳ ከሳ እንጀኔ ሻል ካሉ አላለም ወረፎያን ሲንጀን ለህዝቡ የሚሆን ታላቅ ደስታ ነመውንዱ ማቲፍ ካንተው ለተቀበሉት ሁሉ ነመውፍዳቴው እንዳፍ ለህዝቡ የሚሆን ታላቅ ደስታ ነመውንዱ ማፍ ካንተው የምስራች ነግራቸዋለሁ አለ ሰገሌ ምስራቾን ሲንትማ አይደ ብዙ ጊዜ ሰዎች የምስራቾ ምናምን የምስራች የምናገሩ ምድር ላይ ማለት ነው የእውነተኛ የምስራች አይደለም ነመውኒ ሰገሌ ምስራቾ ረበተ ሰገሌ ምስራቾ ጋ ምት ወነተ ነግራቸዋለሁ ጉማን ሲነት በመድር ላይ ያለው በየለፋራ ከንጅራቱ ደስታ ወነተኛ ደስታ አይደለም በየለፋራ ከንጅራቱ ገመቹ ጋ ገመቹ ጋ ማለት ትክክለኛ ደስታ አይደለም ገመቹ ስሪስ ታውሊ ስለንዳ ከእግዚአብሔር መጣ ብቻ ደስታ ነው እንዲ ዋቀየ ቡከ ይፈከሩ ገመቹ ስሪዳ ከእግዚአብሔር መጣ ብቻ ነው ትልቅ ደስታ ጉባ ዋቀየ ቡከ ረሰልፈዱ ዋቱ ገመቹ ክብር ለእግዚአብሔር ይሁን ዋቀየ ትፍልፍናተው ዛሬ በዳዊት ከተማ አራ ማጋላ ዳዊትት ታም ይገርማችሁ በዳዊት ከተማ ባይዋስንቦ ማጋላ ዳዊት እርሱም እንስ ክርስቶስ ጌታ ሆነ ተወልዶላችኋል ክርስቶስ ጎፍታን ተይሰኒ አላቴያ ማነው ታላቅ ደስታ እኛ ረገመጨ ጉዳን ማነው የመስራች እውነ መስራቾ በጣም ይገርማችሁ በትንቢተ ኢሳይያስ ለስናገር ባይዋስንቦ ራጂቻ ኢሳይያስ ረጥቶ እንደዚህ አለ የእግዚአብሔር ቃል የእግዚአብሔር ነቢይስ ተነብይ ነምኒ ዋቀዮ ራጅ ጨከስቴ ጤቱ ራጅ ለኢየሩሳሌም የምስራች ነጋሪን እየሰጣለው አለ ኢየሩሳሌም እትሰገለ ምስራቾ ካን እትሙኒ ናንከና አብጀደን ታላቅ ደስታ ማን ነው ከመጪው ጉዳ ማለዳ ታላቅ ደስታ ከመጪው ጉዳ ታላቅ ደስታ ማን ነው ከመጪው ጉዳን የምስራች ማን ነው ሰገለም ምስራቾራ ለህዝቡ የሚሆን ታላቅ ደስታ ነመውንድ አቀጣ ገመቹ ጉዳን የኛ ለሰው ሁሉ ልክ ሆነ ነመውንድ ማራፍከንታ አሜን ለሰው ሁሉ ልክ ሆነ ደስታ ነመውንድ ማራፍከንታ ባሰይሬ ዴቪድ ሃሌሉያ ሰውን የማይለይ ነመከን አደባብ ሰውን ሁሉ የሚያስደስት ነመውንድ ገመቺስ ዋ ከአዳም የተፈጠረውን የሰው ልጅ የሚያስደስት አላታ አዳም ይራላተ ሁንዱማ ገመቺስ አሜን የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው ኢልማዋ ቀዮ ኢየሱስ ነው ናዝሬት ይላ ሃሌሉያ ምድር በጨለማ ነበረች ቢይላ ባራ ዶካና ከሰቶርቴ በፍራዝ ውስጥ ነበረች ሶዳ ከሰቶርቴ ኢየሱስ ሲወለድ ግን ኢየሱስ የሞት አላተ ታላቅ ደስታው ገመቹ ጉዳቱ ታይ ታላቅ ምስራቾ ነው ምስራቾ ጉዳቱ ታይ ታላቅ ደስታ ገመቹ ጉዳ ይደስታ እኛ ስም እንደ ዝም ብለን በቀላሉ እንደምንናገር አይደለም ከመጪው ቁርስ መነቀ ሰልባት ድቦል ታላቅ ደስታ ከመጪው ጉዳ ከአምሮ የሚያልፍ ሰሙናማ ኦልካንታይ ከልባችን በላይ ታላቅ የሆነ ደስታ ነው ሃሌሉያ ያዳገኛ ኦልካንታይ ከማስተዋራችን በላይ ነው ሰሙከኛ ኦል ከግምታችን በላይ ነው ተማማከኛ ኦልካንታይ ማይስ ክሬቬዲ ሃሌሉያ ከብለ እግዚአብሔር ይሁን ዋቀያት ይብልፈናተው
አዳኝ ተወለደ ፋይዛን ይደለተ በየት እስጥ በቤተልሔም ቤተልሔም እቲ የእግዚአብሔር ቃል ስናገር ልቤን ዋቀየ የሞደበት በብሉይ ክዳን ከቆሙ ፋቂስ ስለ ቤተልሔም ስናገር ወይ ቤተልሔም የሞደበት ናዝሬት ከተማ ማለት ነው ከዳዊት ከተማ ማጋራ ዳዊት ከሰ ማጋራ ዳዊት ከሰጩ አቀሰለ አንቺ ቤተልሔም የይሁዳ ምድር አቲ ማጋላኒ ቤተልሔም ማጋላኒ ይሁዳ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽ ማለት ማጋላ ወራ ይሁዳ ራውጤ ገድሚት ትንጀለ ለምን እንደዛ ያላት ማሊ በቀስ አከንጀለ ንግስ ስላላት ነው ንጉስ ስለተወለደ ነው ሞት ይወነደለተብኝ አይደለም አከስብትኝ ህዝብን የምጠብቅ መስፍን ካንቺ ወለዳላት ሰበኮ ከኔጉ ፋይዛን ስከሳን አላታ ለዓለም ሁሉ መድኃኒት ሆነ ቢየላፋው እንዳፍ ቆርጬ ለህዝብ ሁሉ ምን ታላቅ ደስታ ፋይዛን ነመውንድ ማገመጨው ካንተ የሚወለደው የት ውስጥ ነው እዶንት ተላተስ በይሁዳ ምድር በቤተልሔም ነው በይሁዳ ከሰት ቤተልሔም ከሰት ቤተልሔም ትንሽ ነበረች ቤተልሔም ጥግኖር መንደር በሉት ገንዱ ማይዳ አንዳንድ ጊዜ ሰዎች በከተማ ራሱ ይመካሉ እዚህ ተቆጥቆ ነው ወንድ ማጋላን ሊያብጀጁ ከተሜ በከተሜነታቸው በጣም የሚኮፈሱ አሉ ወንድ ማጋላታን ይፍለው ኦፍ ዲቫን ንጅሮቻ ግን የእግዚአብሔር ቃል ስናገር ድብዋ ቀዩ ከፈደበቱ ገሩ የምመካ በእግዚአብሔር ይመካ ይላል ካኖፍ ጀጁ ዋቀዩቲን ኦፋጀጁ ጀዳ የእግዚአብሔር ቃል ስናገረን ድብን ዋቀዩ የሞደበቱ በምንም ነገር እንድንመካ ዋን ማተኮን ለኮፍ ጀኝ መጽሐፍ ቅዱስ አላዘነም ድብዋ ቀዩ ነጀቹ ትምክታችን እግዚአብሔርና እግዚአብሔር ብቻ ነው ከነቲ ነው ጀኙ ዋቀዩ ዋቀዩ ድዋ በተለም መንደር ነበረች በቤተልሔም ገንደ ጥቆል አንዳንድ ዛጋ ነበር በቃ አልተለወጠችም ገና ስልጣኔ ማልገባም በቃ ብዙ ሰዎች ያወራሉ ነሞንቶ ቆጣቆ ጋ እንጉደንሲ ገና አለኝ ዓለም እኮ ብዙ መዛግብ ብዙ ንግግር አላት በየለፋጋ አሳገረገራ ቀባ እንጂ ጂረም ንስር ያዱ ደንዳ ግን ኢየሱስ የተወለደው በቤተልሔም ነው አታው ማለ ኢየሱስ ነው በቤተልሔም ከሰ ተላለተ ሰዎች በመጠብቁ በስፍራ ሳይሆን ነሞኒ ዶይ ገሪቱ ዘንታይ እግዚአብሔር በወሰነው አጥዋ ቀየ ሙርቴስ ለቤተልሔም ቃል እንደገባ ቤተልሔም ይፈቁማ ዋዳገለ ኢየሱስ በቤተልሔም ከተማ ተወለደ ኢየሱስ በማጋላ ቤተልሔም ከሰት አላት ለህዝብ ሁሉ ምን ታላቅ ደስታ ነመውንዱ ማፍቀደው ገመቸው ጉዳይ የክርስትና ሁሉ መሰረት ሆነ ቡራ ክርስትና አይሰጠይ እንዴ ይላል አቀስ ጀዳ በሐዋራትና በነቢያት መስረት ላይ ታነጻቸዋል አርገሞታ ፊ ራጆ ተረቲ አባምተኒት ፊ ወክ የማይዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል ቡርሳሲ ክርስቶስ ኢየሱስ ይላ ጀ ያውሉ የተወለደው የት መሰላቸው እኔ ጣለተ እሳ በትንሽ መንደር በቤተልሔም ነው የተወለደ እዶን ጥላለተ ማጋላ ጥይቆ ቤተልሔም ከሰ በሷ ሐሳብ ትንሽ የመሰለች ያደነ ማራ እቆ ደፈካት በእግዚአብሔር ሐሳብ ግን ትልቅ ከተማ ይሆነች ያደዋ ቀዩ ዳንገሩ ማጋላ ጉዳ ካንታቲ በሰው ግምት አነስተኛ ይሆነች ተልማማና ማዳን እቆ ሙራሰ ካንታቲ በእግዚአብሔር ግምት ግን ከፍተኛ ነገር ይሆነች ከተማ ተልማማዋ ቀዩ ዳንገሩ ጉዳ ማጋላ ጉዳ ካንታቲ በሰው አይን የማትሞላ እጀና ማከንጉን በሰው አይን የተናቀች እጀና ማንካን ተፈተምት በእግዚአብሔር ግን ሞገስን የተላበሰች ከተማ ነበር መንደር ነበረች ዋቀዮን አንገሩ ሲምቦ ከንፈት ትርፋ ጋር እግዚአብሔር የጎበኛት ከተማ ነበረች ማጋላ ዋቀዮ ያደተ ትርፈ ምክንያቱም ሰባምኒሳ መድኃኒታችን ክርስቶስ ኢየሱስ የተወለደው እዛ ውስጥ ነበር ፋይሳን ገኛ ጎፍታን ኢየሱስ እጅት ዛሬ ጌታ ጌታ ምን ነው አረ ጎፍታ ጎፍታ ነጀንኩ የምናመልከው እንዴ ነው ዋቀፈን ነው ለዘላለም የምናመልከው በረበራን ከዋቀፈን ነው የስላሴ አካል የሆነው ዋቀቶኮ ኢየሱስ ስለተቆ ኢየሱስ የተወለደው ኢየሱስ ይዶን ተላተ በዚች መንደር ነው ማጋላቴ ከነከ ይሰጥ
ወደዳችሁ ጠላችሁ ጃለተን ጅብታን ኢየሱስ እንደ ቃሉ የተወለደው የት ውስጥ ነበር ኢየሱስ አቁም አድርብ ይሳት ለካይን ጠላት እሳ በተለም ውስጥ ነበር በተለም ከሰብት አንዳንድ ጊዜ ሰዎች የረቱ ከተቆነ መሆኒ ዋሽንግተን ዲሲ ሌላው ገጠር ሲወለድ በጣም ይመካለው ዋሽንግተን ዲሲ መወለዳቸውና ወይ ኒውዮርክ መወለድና ወይ ለንደን ውስጥ መወለድና በኢትዮጵያ ደግሞ በጣም ገጠር ውስጥ መወለድ በጣም ሰዎች ይመካለው ነሞኒ የረቱ ከተቆ ዋሽንግተን ዲሲ ከሰት ዮኪን ኒውዮርክ ከሰት ዮኪን አፍሪካ ከሰት ኢትዮጵያ ከሰት ሞ አዶ ባዲያት ዮኪን ወረረታኒፊ ወረዶ ማጋራታኒ ማጋራታላቹ ሳኒቲ ኦፍ ቼች ከኔ እግዚአብሔር ቃል ገሩድብን ዋቀዮ እንደዛ ይመክረን አከስተነን ኮርስ ሰማይ ከመድር ከፍ እንደምድላል ላፍቲ ዋቀራኩሞል ሐሳቤ እንዳሳባቹ ያኒ ኮፍ ያኒ ከሰን መንገዳቹ እንደ መንገዳ አይደለም ይላል እግዚአብሔር ከራንከ ሰናከ ከራንከ ከራንከ ሰን ተቆሚቲ ያለም ሁሉ መዳነት ሆነ ፋይሳ በየለፋከንቴውን ለዝብሉም ታላቅ ደስታ ነሞ ኡንድማ በነ ተገመቹን አዛነ ተወለደ አጭት ጣላቴ ከበለ እግዚአብሔርውን ዋቀዮቲ ፍልፍና አንዳን ሰውጅ ደሞ በቃ ይሄ ደስታ አለ ብለም ደሞ ማለት ነው ነሞን ተቆጣቆሞ ገመቹን ንጂ ረጃችሁላን ሁሉ ግዜ አነሱ አሁን ዛሬ ቤተለሚን ደም ጎበኛሉ እጋ አረዴ ማኒ ቤተለሚን ለካኒ ዳውታን ንጂ እዛው ህይወት ያለ እንደማይመስላችሁ አቺዋን ነጅ ረኝ ጅሩሚቲ አሁን እኛ ምንናገረው ማለት ነው አማኑ ይከደባጫችሁ ስለ ቤተለም ምናወራው ወይ ቤተለም ከንባጫችሁ በዛን ግዜ ጌታ ኢየሱስ ክርስቶስ የሮዛናት ጎፍታን ከኛ ኢየሱስ በዛ በስራ በመወለዱና የሮዛናት ተጭጥላችሁሳ በዛን ግዜ የሆነው ነገር ነው ወንተ የሮዛናት እንጂ ማለት ለቱሪስት መስብ አንዳንድ ቦታዎች ማለት በዛ መከና የቱሪስት መስብ ሆነዋል በእስራኤል ሀገር ዶተቆጠቆ ቢይ እስራኤሊ ወራ ዳውታኒፊ ዮጊኖር ትሪስቲ ዳፊ የገበ ምንጮናለች ማደገሊ ተኤራ በቃ ሰዎች እዛ ከረገጡ በቃ ለዛራ ሜዳኑ ይመስላሉ እጋ ናሞኒ ጋር በቃ ይችላልጀታ ወን በራራን ፈያይት በቃ እንደዛም አይደለም በዛም እናስብ ካንለያ ወንጌላችን እኮ ማለት እንደፈለግነው እንድናስብ አልተፈቀደልንም ወንጌል ከኛ አከባርባን ተከያኑ ቲቪ ኑኒ ጎርሶ እንደ እግዚአብሔር ሐሳብ ነው አከያ ደዋቀዮቲ እኛ ምንድነው ኑን ማሊዳ በቤተለም የሆነው ወነ ቤተለም እትታ በህይወታችን እንዲሆን ነው ጅረኛ ከኔ ከተከተው በቤተለም የሆነው ነገር ቤተለም ከሰጠከ ዛሬም በህይወታችን ሆናል አራስ ጅረኛ ከኔ ከተነታ ዛሬም ጌታ ኢየሱስ ክርስቶስ አራሌ ጎፍታን ከኔ ኢየሱስ እኛ ሳንመርጥ እሱ መርጦናል ኑን ቱዛይን ፍለቴንን ፍለቴት ይጅራ አሜን አሜን ሃሌሉያ በእኛ ውስጥ ማደሪያ አግኝቷል ደብልቲ ከሰገኛል ከተት ይጅራ ዛሬም ክርስቶስ ያላደረባቸው ሰዎች አራሌ ክርስቶስ ካን ከሰገሰንም ቦሌ ጌታ ኢየሱስ ክርስቶስ እንደግል አዳኝ አልተቀበላችሁ ጎፍታ ከኛ ኢየሱስ ክርስቶስ ይፈይሳል ቡከሰኒ ፍራ ኢየሱስ በእናንተ ውስጥ ማደሪያ ይፈልጋል ከሰገሰን ቡልቲ በርባዳ ዶብልቲ የእግዚአብሔር ልጅ የናዝረቱ ኢየሱስ እልሚዋቀዮ ኢየሱስ ለናዝረቲ ለህዝብ ሁሉ ታላቅ ደስታ ይሆነ ነመውን ዳብ ገመቹ ካንታይ የምስራችንን ምሰጥ ሰገለም ምስራቸው ካንገን አዳኝና መዳነት ፈይሳ እንታይ በህይወታችሁ ውስጥ ማደሪያ ይፈልጋል ከሰገሰን ቡሉ በርባዳ ስለዚህ እንድትፈቅዱ እንጸልያለን ከናፈከሲኒ አየምተኒ ሲንጋፈን ከበለ እግዚአብሔርውን ዋቀየት ፍልፍና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ታላቅ ደስታ ከመጨ ጉዳ በጣም ይገርማችሁ ባየዋስን ታላቅ ደስታ በፖለቲካ መሪዎች አይመጣም ከመጨ ጉዳን አቦታ ሲያሳራን ነው በቃ ሚዲያ በመስማት አይደለም ሚዲያ ከነ ሆርደፉዳን ሲነፍ ያው ያንዳንዱ ሚዲያ የራሱ አላማ አለው ሚዲያን ተቆጣቆሳ ያደመጣሳ የራሱ አጀንዳ አለው አጀንዳ መጣሳት ይቀባ የራሱ አላማ አለው አኬ ከመጣሳት ይቀባ የራሱ መሰረት አለው ቡራ መጣሳት ይቀባ መውጫ አለው ወአንቲ ባውቀባ መግቢያ አለው አንቲንገሉ ቀባ እኛ ግን ዝም ብለን መስማት የለብንም ነው ጋር ጠልጅብነ ለገፈጭም ቀምኑካ የእግዚአብሔር ሰው ዳዊት ሲናገር እንምኒ ዋቀየ ዳዊት ይሮድበቱ እግዚአብሔር አንድ ጊዜ ተናገረ ዋቀየ ሲመተቆርበት እንም ይንሰማዋል አንስከን ማነገይ ኃይል የእግዚአብሔር ነው አለ ኡምኒ ከዋቀዩት ይሄ እኛ መስማት ያለብን እግዚአብሔርን ነው ኑን ከነገው ቀምነው አቀዩ የማይጠቅም ነገር እንድንሰማ
ዋንንም ፈየነ ከጠጋው እግዚአብሔር አይፈቅድም ዋቀዩን ይነየም በሰማ ላይ የተወደደ ቅዱስ እግዚአብሔር ሐሳብ በውስጣችን እንዲያድር እግዚአብሔር ፈልጋል ዋቀረቲ ኢሳ ጃለተሜ ኢሳከን ይራወን ዋቀዩ በርባል ከበለ እግዚአብሔር ይሁን ዋቀዩ ትክልፍናተው ዛሬ በዳዊት ከተማ መድኃኒሱም ክሶ ጎታ የሆነ ተወልዶላችኋል አለ አረዳ መላኩም አረማ ጋላ ዳዊት ከሰጥቲ ፈይሳን ክርስቶስ ካንተ እሲኒ ምልክቱ ደሞ አለ መለቶንሳ እጻን ተጠቅልሎ በግርግም ተኝቶ ታገኛላችኋል ሙጫኖ ይያንት መራመትዩ ደላወሪ ከሰጥኒ አርግቱ ጀለ ከዛ ከመላእክቱ ጋርም እርግሞታውጅን ሌሎች መላእክት ከዛ መላእክ ጋር ሌሎች መላእክቶችም ነበሩ ለካ እርግብጭ ሰናውጅን እርግሞት ይወርካንስ ባየን ትራኒ እግዚአብሔርን አመሰገኑ ዋቀዩን ገለጠ ይፈታ በጨለማ ላይ ምድር ሰ በጨለማ ላይ ብርሃን ስለመጣ ዱከነ ረት ኢፍኒዋን ፌፍ የጨለመች ምድር ለፋ ዱከነ ተስፋ ላጣች ምድር ለፋ አብዲ ደብዲ በኃጢአቱ ምክንያት የተሰደደች ምድር ሰባባጨ ቡራኔ ለፋሪያ ተምት የክርስቶስ የእግዚአብሔር ልጅ የናዝሬት ኢየሱስ ወለድ ኢየሱስ ነመን ናዝሬቲ እሚዋቀ መላእክቶች እግዚአብሔርን አመሰገኑ እርገሞን ዋቀዩን ገለጠ ይፈታ ኢየሱስ በመወለዱ በዚህ ምድር ላይ ኢየሱስ በየራፋን ረጥረቱ ዘን መላእክቶች ሲያመሰግኑ ይታያል እርገሞን ይተዛን ገለጠ ይፈታ ነርግን ሌላ ጊዜ ግን መላእክቶች ሲያመሰግኑ ሌላም ስፍራ ላይ አልተገለጸም ኩያብራራፊ እርገሞን ቱ ዋቀማ ቱ ገለጠ ይፈታ ነርገም ሲያመሰግኑ ቱ ገለጠ ይፈታ ነ ክብር ለእግዚአብሔር ኡልፊኒ ዋቀዩፍ በአርያም ይሁን ዋቀረት ያታው ሰላምን በመድር ነጋን ስለፈረት ለሰውም በጎ ፈቃድ አለው ነሞታ ፍስ ጋርማን እንደዛ ብሎ ዘመሩ አከስራይ ፈርፈታ ክብር ለእግዚአብሔር ይሁን ዋቀዩ ትልፈናታው ጌታስ ክርስቶስ ሲወለድ ማለት ነው ጎፍታን ከኔስሩ አለተ መላእክቶች ራሱ ዘመሩ እርገሞን ለኔ ፈርፈታው ዋው ሃሌሉያ መላእክቶች አንድ ላይ ሆኖ አመሰገኑ እርገሞን ወለ ወዶካታን ገለተ ይፈታ እግዚአብሔር ላካቸው መላእክት አመሰገኑ እርገማ ዋቀዩ እርገው ለማንገለተ ይፈታ ለህዝቡ ሁሉ ደስታ ሲሆን ነመውንድ ማገመጭ የሞተው የምስራች ለህዝብ ለሰው ምድር ለሰው ልጅ ሲሆን ሰገለ ምስራች ነመውንድ አፉ እንደታ ደስ ያላቸው እግዚአብሔርን አመሰገኑ ገመደኒ ዋቀዩ ገለተ ይፈታ መላእክቶች በቃ ሰዎች ክርስቶስ ኢየሱስን ሲያገኙ ደስ ላቸዋል ማለት ነው እርገሞኒ ጋ ክርስቶስ ይሮነ ማርገቱ እንገመረ ለዛ ነው አንድ ሰው ወደ ጌታ ሲጨመር ይላል ካናፊቲ ነሚተኮ ጋፋኒ ገረጋዋ ቀየሩ በሰማይ መላእክቶች ታላቅ ደስታ ይሆናል ዋቀረቲ እርገሞኒ እርገሞቶ ቡከት ገመቹ ጉዳቱ ታአ ነፍሳት በመጨመሩበት ጊዜ ማለት ነው ልቡን ወረፈየን ትግሮ ደበለማንጀቹ መላእክቶች ደስ ላቸዋል እርገሞኒ ገመድ በነፍስ መዳን ደስ ላቸዋል ይሮ ልቡን ፈዩኒ ገመድ ሰው ሰደሰደ ደስ ላቸዋል ነምኒሮ ገመዱኒ ገመድ ሰው ከእውነተኛ ደስታ ጋር ሲገናኝ ደስ ላቸዋል ነምኒ ገመቹ ጋጀሮ ልትፉ ኢሳነት ይጣላ ሰው ከህይወታቸው አጋኝ አዳኝ ጋር ሲገናኝ ደስ ላቸዋል ነምኒ ጋፈፈ ኢሳሳ ጅኖ ልትፉ ኢሳን ገመጭስ አሁንም ያመሰግናሉ አማለኒ ገለጠፈት ሰዎች ወደ እግዚአብሔር መንግስ ዘወር በሚሉበት ጊዜ መላእክቶች ደስ ላቸዋል ነሞኒ ገረዋ ሞቱ ማዋቃት ይሮዴ ቢያኒ እርገሞኒኒ ገመዱ ደስ ምን ነው ባየነ መተታ በጣም ምገርም ነው ባየስ ለማድክ ሲፈጭ መላእክቶች እርገሞን ደስ ላቸዋል ገመዱ ሰዎች ግን ወደ ጌታ ሳይመጡ ግን ደስ አይላቸው ነሞኒ ጋገር ጎፍታ ይሮንዶ ፍኔ ሳን ገመጭ ከህይወታቸው ጋር ጃኝ ሰው ሳይገናኝ እነሱ ደስ አላቸው ነሞኒ ፋይሳል ቡዛኒ ጋር ክርስቶስ ጂወል ነርግኔ ሳን ገድሲ ሰው ሁሉ ብድን ነሞንዲ ይፈይ መላእክቶች ተሰብስበው ነው መዘምሩት እርገሞኒ ጋወል ቀበኒ ፋራ ሰው ሁሉ የዘላለም መንግስት ቢወርስ ነምኒ ሁንዱም ተሞት ማዋቀዩ ይሄዳል የዘላለም ህይወት ቢያገኝ ሞትማ ብራብራና መላእክቶች አንድ ላይ ሆነው ያጨበጭባሉ እርገሞኒ ወልትቀው ማኒቱ አርከሳኒ ወሊ ረጎት እግዚአብሔር ለዚህ ያብቃል ዋቀዩ ካናቲን ዋጋው ሁላችን የእግዚአብሔር መንግስት ከወረስ ሁንዱም ትገኛ ሞትማ ዋቀዩ ይሄዳል መላእክቶች ደስ ላቸዋል እርገሞኒ ንገመዱ የእግዚአብሔር መላእክቶች ደስ ላቸዋል እርገማን ዋቀዩ ንገመዱ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናተው ቁጥር 15 ላይ ለቆብሰ ቁርሸን ረት እንደዚህ ይላል ከስጀ መላእክቱም ከነሱ ተለይተው ወደ ሰማይ በወጡ ጊዜ
ergamuchis isaanitti addabee gara samaayitti yeroo irranyochus barsaachuu warri tisitoonni olii wal isaanii እንግዲህ ega እስከ ቤተልሔም ድረስ እንሄዳሉ አንገ ቤተልሔም ትንሽ ይደምራል የእግዚአብሔር ቃል የነቢዩ እንደተናገረ ድቤን ዋቀዩ ራጅቻ ቆሎበት ቤት ወደ ቤተልሔም ነው ገራ ቤተልሔም ወደ ቤተልሔም እንሄዳሉ ገራ ቤተልሔም ትንሽ ይደምራል የገለጠልን የሆነ ነገር እኔ ተባባሉ ዋናን ሙለተ ካን ደምነቲ ኢላ አላህ ጀራኒ መሄድ ያስፈልጋል አንዳንድ ጊዜ ደሙን ይበርባች ራች ካየን መቆም የለብንም ራይ ካየን መቀጠል አለብን አዎ ሙለተ ይወርግኔ እትመፉፉቀም ዝም ብለን ሰምተን ጫለብኔ ለገኝ ዝም ብለን ደስ ብለን ጫለብኔ ገመነ እርምጃ መውሰድ ያስፈልጋል ማለት ነው ተርካምፊ ፍራቹን ይበርባ መሄዳቾ ምንድነው እርምጃ መውሰድ ደም ሳይማል በርባላ ተርካምፊ ፍራቹ ሳኒ በህይወታችን እርምጃ ማድረግ ያስፈልጋል ትሬኛ ከኛ ከሰተ ተርካምፋችሁት ነው በርባ እግዚአብሔር ተናገረን ታላቅ ደስታ ለማግኘት ከፈለግ ሰዋቀ ይደባት ገመቹ ብረገውዳ በህይወታችን እርምጃ ያስፈልጋል ትሬኛ ከኛ ተርካምፊት ነው አገልግሎታችን እርምጃ ያስፈልጋል ታያለ ከኛ ተርካምፊት ወርባችሁ እርምጃ ሪስፖንስ ያስፈልጋል ዴቪድ ከነን ባርባትሳ እግዚአብሔር ለተናገረን ነገር ምላሽ መስጠት ያስፈልጋል ወንተዋቀውነት ድበት ዴቪድ ከነን ባርባትሳ በጎ ምላሽ መስጠት ያስፈልጋል ዴቪድ ጋር ከነን ባርባትሳ በዛን ጊዜ ከዘላለም ደስታ ጋር እንገናኛለን የሮስነቲ ገመቹ በራባራው ይወለቀ የዘላለም ደስታ በራሳችን ላይ ይሆናል ገመቹን በራባራ ማታ ንውፍታ የዘላለም ደስታ ከኛ ጋር ይሆናል ገመቹን በራባራ ገመቹን በራባ በህይወታችን ያጣነው ደስታ ምናገኘው ከኢየሱስ ጋር ነው ግሬኛ ከኛ ከሰጥ ሰአምነ ገመቹ ኢየሱስ ቡኬት ያርጋና እንደ እግዚአብሔር መንፈስ የሚያስደስት አይደለም ከነከፉረ ዋቀየ ነው ገመቺ ሱንጅሩ ክብር ለእግዚአብሔር ይሁን ዋቀየት ይሁን ፈናተው ስለዚህ ፈጥኖ መጥቷል ካናፊስ አሪፈተኒ በዛን ጊዜ ረኞቹ ምን ያደረጉ የሮሳቲ ወሪ ፈጥኖ መጥቷል ወርት ሲዶኒ አሪፈ ስንት ሰዎች ቤታቸው እንቅልፋቸው የለጠጡ አና ሞኒ ባየን ሪበሳኔ ረፋጅሏል ከነ በሚቾት አልጋ ላይ የምተኙ ሰዎች ያሉ ነሞኒ ትቶሎ ወስረ ሳኔ ረጭ ሳጅራ ኒቶ ጀራ በዛን ጊዜ የእግዚአብሔር መልአክ ተገለጠላቸው ግን ዮራሳና ከሰተር ገማ ዋቀይ ከነ ለረኞቹ ነው ትስቶታት ስንት ሰው ያለ ነምለም ያቀይቶ ጀሮ እግዚአብሔር ከረኞች ጋር ጉዳይ አለው ዋቀዩ ጋር ትስቶታ ወጅኒኒ ድብቃ ብዙን ግዜ ማለት የእግዚአብሔር ሐሳብ ነው ሰውሰብ አንድ አይደለም የረባየ ያዲና ማፊያ ዲዋቀዩ ተቆሚት ዛሬ ወገን እግዚአብሔር ካንተ ጋር ነገር አለው አርጋ ቦሌትሰቆ ወቀይ ሲወጅን ድብቃ ካንተ ጋር እግዚአብሔር ምክር አለው ሲወጅን ዋቀዩ ዋናስ ጎርሱቀባ ስንሰው ያለ አንተን ፈልጓል እቱንም የሚያቀጭሩት ሲምበርባዳ ስንሰው ያለ እግዚአብሔር ካንተ ጋር እየተነጋገረ ነው ለምንም የሚያቀጥሩ ሲወጅን ድብቃጫ አይደል ግን እግዚአብሔር ለተናገረ ነገር በጎ ምላሽ መስጠት ያስፈልጋል እገኑ ወነው አቀየዱበት ሰናት ወዴብ ጋር ከነ መርባትሳ የመጀመሪያ ጓደኛችን እግዚአብሔር መሆን ያስፈልጋል ህያን ከኛ ልጅ አልቀባራው አቀየተው ቀባ ሚዲያ አይደለም ሚዲያ ምት የመጀመሪያና መጨረሻ ወዳጃችን እግዚአብሔር መሆን ያስፈልጋል ኦ ፍር ከኛ ልጅ አልቀባሲ እንዴ ደማስ አቀየተው መርባትሳ ስንተኛና ስንነቃ ይሮራም ነረደም አንኑለ በስውር መሆን በጋድ ሞሊና አንተ ሁሌ እሰራ ለኛ ቅርባችን ኢየሱስ መሆን ያስፈልጋል ይሄ ካንደት ዲያቱ ኢየሱስን ተውቀው ከብለ እግዚአብሔር ይሁን ዋቀየ ፍልፍናተው ከዛ በኋላ የሰሙትም ሳቦረ ከነጋ በጣም ይገርማችሁ ማለት ነው ዋባይስ ነው ታላቅ ደስታ የሆነው ነው በእግራቸው ሄደው ተጉዞ አዩ አገመጨ ጉዳይ ሰጠ ካንተ ሚለሳን እንደማን ይደቀን ይዲ አርገ ስለዚህ በዚህ ምድር ላይ ያለው ነገር ታላቅ ደስታ ለሰጥ አይችልም ካናፊስ ዋንት በየለባ ካንረጅሩ ገመቹ ጉዳና ማገኙ እንደንደው ትዳር ታላቅ ደስታ አሰጥም ጋይሊ ገመቹ ጉዳን ገን ባለ ስልጣን መሆን ታላቅ ደስታን አሰጥም አባታ አይታተውኒ ገመቹ ጉዳን ገን ያመጽ ገንዘብ ሰውን አስደስተም ሆሬን ያልናን ዮጊን ጥቡራን ሆነ መንገመችስ ባመጽ መጣ ነገር ሁሉ ሰውን ሊያስደስት አይችልም ወን ጀሊናን ነው እንዴ ነው መገመችስ እንደንደው እኛን የሚያስደስት ከእግዚአብሔር ከኢየሱስ የመጣ ብቻ ነው ከኑን ገመችሱ ከዋቀዩ ብራ ኢየሱስ ብራ አድርገው አይደል
ከኢየሱስ መጣ ነው እኛን የሚያስደስተን ኢየሱስ ብራር ሆተኑ ገማቺስ ከኢየሱስ መጣ መሪ ነው የሚያስደስተን ገገሳ ኢየሱስ ቡኬ አልፎተኑ ገማቺስ ከኢየሱስ መጣ ሰው ነው እኛን የሚያስደስተን ለማ ኢየሱስ ብራር ፈተኑ ገማቺስ ክብለ እግዚአብሔር ነው ዋቃየት ፍልፍናታው ያምላካችን እግዚአብሔር ስምብሩክ ይሁን መቃን ዋቃከኛ ገና ይፈፋ ለህዝቡልም ታላቅ ደስታ ናማው ዳፍቀንታ ገማቺኩዳ እርሱም የእግዚአብሔር ልጅ የናዘሬቱ ኢየሱስ ነው ኤልማዋቀዮ ኢየሱስ ለማናዘረቲዳ እርሱ ብቻ ነው ይሰዱዋ በዚህ ምድር ላይ ደስታን ለማግኘት አትሮ አንሯራጥ አብየልፋ ገናራት ገማቾ አርገቹ አሁን ኦሊገርዲን ቢን አንድ ደስታ ተገልጧል ገማቾን ተቆርገመራ የተገለጠልን ታላቅ ደስታ እንነ ዲፉላ ተገማቾ የእግዚአብሔር ልጅ የናዘሬቱ ኢየሱስ ነው ኤልማዋቀዮ ኢየሱስ ለማናዘረቲዳ አመቱን ጠብቆ ክርስማስ ማክበርም ወጋ እንግያር አለው ተከባጁን በዛም ደስታ ላናገኝ ይችላል እሳንስ ገመቻው ገቱ እንደለይ በየቀኑ የሮውንዳ ኢየሱስ አንዴ ተወልደዋል ኢየሱስ የሮ ተቆፍለለቴ ዛሬ ደሞ በመንፈስ ከኛ ጋር መሆን ያስፈልጋል አራሞ አሁራኑ ዶካጅራጭቆ ኢየሱስ ከኛ ጋር መሆን ያስፈልጋል ኢየሱስ ነው ዶካጅራጭቆ የእግዚአብሔር ፕሬዘንስ ከኛ ጋር መሆን ያስፈልጋል ደሞ ዋቀይ ነው እጂ የሙላቱ ፕሬዘንስ ከኛ ጋር መሆን ያስፈልጋል ሙታሙን ሳኑ እጂ ጅራጭቆ የእግዚአብሔር ፕሬዘንስ በለለበት አርገሙ ዋቀዩ ደንጅረት የእግዚአብሔር አብሮነት በለለበት አርገሙ ዋቀዩ ደንጅረት ክርስማስን እናከብራለን ብለን ጉያራሎታኒ ካባኛ ዮጀን የክርስማስ ልብስ ለብሰን ጉያራሎታ ኢየሱስ ካበሮ ብንደልቅ ወያው ፈነዮ ካበሮን ብንመታ ድቤ ዮርኩነስ ብንዘል የውታለስ ብዙ ነገሮችን ብንገዛም ዋንም ባየልና ብን አንደሰትም ኑን ጋማቺስ ዋኖ ኢየሱስ በእኛ ውስጥ ዘምር ዋን ንጉዳን ኢየሱስ ነው ከየሰጅራቸው ኢየሱስ በእኛ ውስጥ ይንገስ ኢየሱስ ነው ከየሰጥ አሞ በሕይወት ዘመናችን ኢየሱስ በእኛ ውስጥ ይንገስ ጅረኛ ከኛ በረጅረኛ ከኛ እንደማ ኢየሱስ ነው ከተሞ የእግዚአብሔር ፕሬዘንስ ከኛ ጋር ይሁን አርገመውን ዋቀየ ነው ዶካ የእግዚአብሔር እጅ ከኛ ጋር ይሁን አትዋቀየ ነው ዶካ በዛን ጊዜ ነው የሮሰናዳ የክርስቶስን ነገር የምናቆም ወይ ክርስቶስ ከነ ይበን ክብር ለእግዚአብሔር ይሁን ዋቀየት ይፈልፈናታ እንን ብለን ጸልደን እናበቃለን አከዚህ ነው ተቀራነ ተመረ የሰማችሁ እግዚአብሔር ባርካችሁ አናገሰ ዋቀየስ ናይብሰው ታላቅ ደስታ ገመቸው ጉዳ ለህዝቡ ለምን ታላቅ ደስታ ነማውን ድማውከንታ ገመቸው ጉዳ የምስራች ያለው ሰገለም ምስራች ኢየሱስ ብቻ ነው ኢየሱስ ድዋራ ክብር ለእግዚአብሔር ይሁን ዋቀየ ፈልፈናታ ከራማን ጸልያለን የሰማይና ምድር ጌታ አባት ሆይ ክብር ተመስገን አሜን በሰማይ በምድር ተባረክ ያዳንከን የረዳን ጌታ መንፈስ ቅዱስ እናመሰግናለን ክብሩን ሁሉ አንተ ተገልለው ሰጥ ይሄንን ቃል ስለተናገርከን ተባረክ ክብር ተመስገን ዱቢ ከነከን ዱባቲ ኡልፋዱ ገለቶም አሜን ዱቢ አከሲ ቀበተ ገረከኛ ዋን ኡፍቴፍ ሲ ገለቴፈና ዋቃፍ ለፈረታቱ ልፋት አሜን ኑጃላት ተቶክቸ ኢልማከኑ ፍላት ዋው ሃሌሉያ ከለንሲ ፋተው አሜን ወደርከ እጅግ ወደርከን የኔ ጌታ አንድ ለጀርስ ከመትሰጥ ድረስ ነው ይወደርከን አሜን የፍቅሪ ጥልቀት ሪዝማት የኔ አባት አሜን ከምንም ከማንም ጋር የማይወዳደር የማይመጣጠን የኔ አባት ታላቅ ፍቅር ታላቅ ስጦታ ታላቅ ደስታ ለያንዳንዱ ለሰው ልጅ ከአዳም ልጅ የተወለደ በሙሉ አገኝቷል ስጦታ ነው እንዲሁ የተሰጠ በገንዘብ አይደለም በልፋት አይደለም በውቀት አይደለም በጥበብ አይደለም እንዱ ከሰማይ ሰማአት ራስን ሰጥቶ ያንደን ፈቃድና ሐሳብ የፈጸመ አባት ወልድ ሰው ሁሉ ደስታ የሆነ ክብር ተመስገን አሜን ነማ ኡንድማ እንገመችሱ ፎኑ ፈቴ ነማታ ኤ ዋቀታ ኤቱ ጅሩ ገደብ ደብሴ ገረል ተኮን ተኮ ኢልመናማ እንድፈ ኦፊሳ እንኑ ፍላቴ ኢየሱስ ክርስቶስ ኢልምከ እንስገመችሲ ኑት ቶሌራ ገለኒ ሲፋቶ አሜን ገመቹ ጉዳ አከሴ ካራ በይለፋፍ ሰይጣን ኑራ አፍራቹ ተሰንደንደው ካለኒ ሲፋቶ እንደዚህ አይነት ታላቅ ደስታ ማንንም ሊነጠቀ የማይቻል የማይችል ደስታ ነው አሜን እዚህ ምድር ብቻ አይደለም በላይ በሰማይ ድረስ ዘልቆ እኛን ተሸክሞ የሚሄድ ደስታ ነው ሃሌሉያ ክብር ተመስገን አሜን ሂዳያ ለበሰው ነማገቲን ይረጅሩ
gatin sirran jiru jedhee kan nama walaba godhu kan nama bilisa godhu. Namni bilisan ba'a jedha, namni walaban ta'a jedha. Kan nama walaba baasu kan nama bilisa baasu Iyyasuus ilma Waaqayyoodha. Waawu halleluuyaa. Saa hullu natsaannatiin ifalligaan natsaa yemmiyaawataa gin aandi egzaabeel liji Iyyasuus badaawit katamaa yetawalladhe ka 2000 amat bafiiti. Siraachiniin hullu carrisoo ba'aab qanye takammate daagimaawun bakibir limataa. Daagim yemmimataa Iyyasuus no. Ganaa yemmiwaldan saayoon daagim yemmimataa Iyyasuus no. Halleluuyaa. Siraawun carrisoo siraachiniin carrisoo yeedhe. Bakibir gin daagim yemmimataa. Hojii isaa fixee hojii keenya fixee mirga abbaa raqee kan taa'e ulfinaan garuu deebi'ee dhufu isa jiru isaadha Iyyasuus keenyaadha. Halleluuyaa. Magaalaa daawwitiitti inni dhalate suni har'a jireenya keenya keessatti har'a namummaa keenya keessatti dhalateera. Iyyasuus kiristoos jedhama. Faayisaadha. Halleluuyaa. Nama hundaaf kan ta'uudha. Ameen ameen. Kennaa nama hundumaati. Qabeenyaa nama hundaati. Xiqqaan jenne, guddaan jenne, adiin jenne, gurraachaan jenne, soorassan jenne, Iyyasan jenne. Ameen ameen. Halleluuyaa. Waaqayyoo galanni siif haa ta'u. Ameen. Lataannaa shum lataannaa kum aftaam daatu kuur naach saayil hulluun biyya waddalee hulluun yemarrate taallaaq dastaa Iyyasuusaachin innaa masagginaalle kibar tamasken. Eenin dastaa eenin sixootaa eenin salaam bageetaaba Iyyasuusum yasatten tamasken. Yaalaa gagnu kazii salaam gaar kazii sixootaa gaar kazii dastaa gaar yaaltagananyu bageetaaba Iyyasuusum bazi amati bazi sigeedina deqiqa bageetaaba Iyyasuusum kazii taallaaq dastaa gaar igganaanyu. Ameen. Adaanyi kawone ka kiristoos gaar. Ameen. Ameen. Masi'achin. Halleluuyaa. Imeen. Halleluuyaa. Halleluuyaa. Iyyasuus geetaane. Halleluuyaa. Awun yaaltadassatachi nafsiti dasati kaantee gaar tigganaanyu. Ammaan gaarti arraatti kan siin argani lubbuun amma dhiphataa jirtu lubbuun amma gammachuu dhabde lubbuun amma dhiphina keessa jirtu lubbuun angaarraatti qabbanaa dhabde dukkana keessa jirtu. Maqaa gooftaa keenya maqaa Iyyasuus kiristoositiin qiisanii jiru ennaa ta'ellee hojiirra jiru ennaa ta'ellee deemaa karaarrannaa jiraatanillee maqaa gooftaa keenya maqaa Iyyasuus kiristoos ifichinni ta'e sun inni warra tissitootaaf ife suni inni dhalate immoo Beetlehem keessatti magaalaa Daawit keessatti argame suni har'a dhalate sammuu isaanii keessatti har'a dhalate afur isaanii keessatti argamu. Waldaan kiristaanaa bara si'anaa kuni isa dhugumaadha isa ilma Waaqayyoo foon uffatee dhalate faayisaa biyya lafaa ta'e sana mul'isuudhaaf ol kaasuudhaaf agarsiisuudhaaf har'aati ammaati jalqabdee ibsaashee ol kaaftee gaara gubbaa hakeessu. Warra ta'an duudaa baasii halleluuyaa. Dukkaana limixiin waldaa keessa gadi haba'u. Sampirkootan turree deeneemoosa. Kiristaanota keessa dukkaanni gadi haba'u. Perkaa tuudama harree deeneemiya. Gaddi dhiphinni sammuu qulqullootaa keessa haba'u. Gammachuu guddaan haa ta'u. Halleluuyaa. Kiinama hasoodiya. Reesteediya bazii zaman yaallachi beeta kiristaanus taallaaq dastaa. Ameen. Halleluuyaa. Lannazaa irranyoch yahuni bata gibaar demmoo hedoon daayyu bazii zaman bageetaaba Iyyasuus kiristoosum siltaan bazamanu abe'ata kiristaanus bahaayil yegzaabeer biraan indibaraan tsalliyaallen bahaayil yegzaabeer dastaan diggallati tsalliyaallen. Dastaaninnaa biraaniin miqqooqamu yecallamaa manfas yecallamaa gulbati shaatorroo beediina maayiskiin reedeleemoondi saradi'a yelluusifer yebelzabul manfas asaraar siraat siraa bakiristoos miifras yegzaabeer haayil yegzaabeer siltaan iggalati tamasgeen manfas qiddus kibar eeqaal labarakati lamadaan yuunillin dubbiin kun fayyinaaf jireenyaaf nuuf haa ta'u. Gooftaa ulfinni guddaan teessoo keerratti siifa ta'u. Kibar tamasgeen bageetaaba Iyyasuusum. Ameen. Tabaaraku ulfaadhaa bifamaa. Abrahaam barakat. Eebbi Abrahaam. Yisaaq barakat. Eebbi Siyaaq. Yaaqoob barakat. Eebbi Yaaqoob. Yenebiyaat. Abiraajota. Yaawwaariyaat. Eebbi Ergamoota. Yegeetaa Iyyasuus kiristoos barakat. Eebbi Gooftaa Iyyasuus. Yemanfas qidus barakat. Eebbi afur qulqulluu hunda keessan duukaa haa ta'u. Egzaabiri xabbiqan.
wakayono aiko. Ikzal fitu matenye melis. Wakay folasan talis. Salamun mistan. Nagasanu falatu. Amlakachin ikzabir. Wak ni Kenya. Ndeme balle satono kapitla pitachinuta. Akavideta bitinu rahab. Baab. Makapati. Bawald. Makailima. Baman paskadus. Makafrakur. Andamlak. Wak tok. Kazalalem skazalalem dras. Parahamma parahamma. Katuldus katuldras. Alotangir alotas. Amen, amen launo. Amen, amen sajad amefi. Ikzal bifak lela gize skamlin gerandas ikzal sagabzala chuyan. Wak ayo yo hayam yo jirani gu yabraham majra. Wala gerutti. Wak ayo ayana siri babay sujet chatu. Singe kesina epifama.